كريستوس يعدنا. يتدرج لولاد شين أسرى ولاد نهاسي ور مستنى كاري متالي عواسا قستاوس غريتشي معلن يعني تنش مكرام نبرنا ما زرم بهيوت عن نبرنا بچا سيتشو تنش وقا وقا روي نبر جيتا يقسسا إن يا راتور ما نش أنا يا راتور نفساتور نباربي إن ذا ونيك ولا توتوتشين بتأم نومي بنا مياسك كنيا ناق أصلا إبن كسر كسر توتاتشين سر على رب تقرا يما مالا نولتو يا ساكي كان يعني بلان يان ارافتين لاني بكا زم بيهينا ماكو زم بيه اكوانو يبلان يان يبلان يان اندازه هونو اوبراسيوان ان يتدرب ستست كزينو عمستينو لجيون نروت عمستونم كزي اوبراسيوان بس دو مجارشا هولت كزينو يتسرى لين يا هولتين يون يا عراتين يون لسوان دمالين جر بزا ساعت ملك تيمت قالين نگرنا براغستاوس غريتشي مالنا يمتاني الموت بهيوت انور الله بين برياني ابوست الموت بهيوت انور الله انينم لجيني بنياتفا يوتا تقدم اغزابيهر اند تناغري اني بهونت اهتوچي انت انت اهدي باوقتو بنا بري بزا سال مالنا قالو سينغرني ان نبرچ نغركن يا نغر سيفصم يا نغر سيون باينو ايتاچ لتفسكرت تشلالش كاري يبلته مالنو اني شيطان ياسبو لك لوندسن انين لجيم لياطفا نبره اپوستل يتناغرو يعني انچنم لجيشنم لياطفا يوطا تقدمن يا امين هاليلويا جيتا قدمني ሰዎች በጣም ደቃቃሉ የህፃን ልጅ መርፌ ነው የሚሰጠኝ ሁሌ ህክምና ለመወለድ ሲል የህፃን ልጅ መርፌ ነው ታቃለች እህቴናለች እና ተጠንቃ ነው በቃ መርፌ ለመወጋት ራስ አልቅሼ ነው እንደ ልጅ እንደ ህፃን ልጅ አልቅሼ ነው መርፌ የሚሰጠኝ ካኑላም ይደረግልኝ እና ያ ሁሉ ሲሆን ጌታ ወይ አርሚ እኔ ልሞት ነው ዝማሪ እኔ በቃ ጌታ ጸጣብኝ ምክንያቱም ጸሎትን ጠፋብኝ አምስት ቀን ትግብና ተኛለኝ ዶክተር ማለት ኦፕራሲዮኑ መሸከም ስላቃተ በቃ በመተኛ ተባበረኝ አለኝ ዶክተር ጌታ ይሄንንም አልነገርኩትም እንዲህ ነው የሚለው አላልኩትም እና ገባሁና አምስት ቀን አልጋ ይዤ ተኛሁ አዋሳ እዛ ታቦር እናቶችና ህጻናት ከኝቺ አምስት ቀን ሙሉ ጌታ መስክረ መጸለይ አቃተኝ አልጸልይም ጌታ ወይ ምንድነው ማለት ጌታ ወይ ለምንድነው መጸለይ አቃተኝ ብቻ ማስበው እንዴ ተንጋልዬ ሰማዩን ይያየ ጌታ ወይ ብቻ ነው ምለው ከዛ ወገኖች ነበሩ መጥና ጸልዩልኝ ሄዱ አንድም የወንድም ሚስት አለች እጄን ወዴት እየያዘች ይጸልዩልኛል እና አንድ ቀን እሁድ ቀን ነው ሀረሳም ያንን ለሊት ማለት ነው ሰይጣን ምናለ አንቺም ልጅሽ አትኖርም ማለት ጌታ ምስክር ባለቤትና አልኩት እኔ ለሞት ነው ማለት አለማመን እዚህ ጋር ራስ ማለት በቃ በጣም ተግዳሮ ስለነበረ ማለት እና አደራ ልጆች በእውነት ነው አንድ ልጅ ደግሞ አለ ከዛ በቃ ዶክተሩ መጣና እንዴት ነሽ ምናምን ነገር አለ እንደ ዶክተር አልኩት
በቃ ለሊት ተዘጋጂ አንድ ሰዓት ላይ ይሰራልሻል አለኝ። እሺ አልኩኝና እዛ በጣም እየሰለይኩኝ የዛን ቀን ለሊት ጸለይኩ። በቃ ጌታ ሆይ በሞት ነፍሴ ወደ አንተ ላምጥሄደው ግን አልኩኝ አንድ ነገር ብለምን ልጄ ከሆዴ ሳይወጥ እንዳልሞታል እንዳልሞታል። እዛ መጣች ነርሷ ሙስሊም ናት። በእናትሽ ነርስ ደም ስሮች ትልኝ ስለሆኑ እንዴት ነው የምታደርጊልኝ ስላት፣ አይ ይሄ እኮ ኦፕራሲዮን ሲደረግ የትልቅ ሰው ካኑላ ነው እንጂ የህፃን ልጅ አይደረግም፣ ምክንያቱም ኦፕራሲዮን ነው ምንሰራ ብዙ ሰዓት ስለሚያቆይ ብላለች። እሺ አልኳትና ይሄን ግራ እጄ ነው የሰጠኋት። ግራ እጄ ስላት በእውነት እኮ ነው የምላቸው እውነት እህቶች ያውቃሉ ሆስፒታል ይዘውኝ የሚሄዱት ከአንዳንድ ደም ስር የተገኘ ከምንም ነገር ከዛ ምናለች በሱ አብ እግዚአብሔር ሲናገረኝ በእውነት አምላክሽ ልበናሽን ሰምቷል አለች። እውነት ሆነ። ይህን ጌታ ምን ይሰራ። ከዛ የሆነ በቃ እህቶቼ ልብሴ ምናምን ነገር ስሉ ገባሁ። ዶክተር መጣ እንደማይሆን የለም ሆነ ተሰራልኝና እኔ አላውቅም እንግዲህ ታውቃለች እህቴ ብያለሁ አጠገቤ ስላለች ልጄ ወጣች ተቀበሉ። እኔ ግን እዛ አንድ ሰዓት ያልቆየው በህይወት ማለት እንትን አለን አልኳቸው። አዎ እና ይህ ምናሴን ማለት ነው እየጎተቱኝ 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 ይህ ምናሴን ወደ ውስጥ ገብቶ ማለት ነው እነዚህ እንትን አለ አለቀሁኝ። ሳለቃ እነሱ ግራ ተጋቡ። ለካ ሰይጣን ይህንን እያደረገ ነበረ። አልቻለም ግን እግዚአብሔር እኔን በህይወት አቆመኝ። እግዚአብሔር እኔን በህይወት አኖረኝ። ጌታ በኢየሱስ ጊዜ ምን የመሰለች ፈረንጅ ከኔ የተወለደች አትመስልም። እኔ የወለድኳት ልጅ አትመስልም። በእውነት ነው። ሌላው ሊደንቀው ነገር ጡቴን በዛው እንዳለ ሆኖ ማለት ነው ሲጎቱት ልጄን ለማጥባት የመጀመሪያው ቁስል ሆነ። ጭራሹን በቃ እንዴት ይሁን ነፍሴ ልትወጣ ይኸው ለምስክርነት ብዬ ይኸውላችሁ ለምስክርነት ብዬ ምክንያቱም ድንቁ ኢየሱስ ድንቅ ስላደረገልኝ የኔ ጌታ የኔ አባት በህይወት ኑሪ። ዶክተሩ ምን አለኝ አውጥተው ነርሶቹ እዛ ውስጥ ካገቡኝ በኋላ ራሴን ሳት ያለችው ነገር አልገባውም። ታውቃላችሁ ገስታው ስትመጣ እሞታለሁ ብላ እኮ አይደለም የመጣችሁ ለማጸለይ ነው የመጣችሁ። ገና ከስንት ወር በኋላ ሊፈጸም ያለውን ሐዋርያው ገና ልጁ ሳይወለድ እሷ ሆስፒታል ሳትገባ ገና እሷ ለሌላ ጉዳይ አላማ ስትመጣ እንደዚህ ያለ አንቺም ልጅሽም አትሞቱም አልክ። የሚገርመው ነገር ሆስፒታል ገብታ እሷ እሞታለሁ ብላ ስትናዘዝ አንተ ግን በገስታው የተናገርከው ቃል ሙስሊሟ ዶክተር ላይ ገባ። ያ የኦፕራሲዮን የሚሰራው ዶክተር ጋር ገባ። እሱ ብቻ አይደለም የእሷን ንግግር አልፎ ልጇ አልሞተም አለ ስልኳስ ፈረንጅ የሚመስል አባካቹ ለጌታ ክብር ሰው ካለ ባቦ ታጣላባ። በጣም የሚገርመው ነገር ጡቷ ይሄ የሚታየው ከላይ ያለው ከታችን በስብሷል። እንደዚህ ነው ያልኩት። ቁጥሽ ምንም አይሆንም አይቆረጥም። ቁጥሽ አይቆረጥም።
አንቺ አትሞችም ልጅሽ አይሞትም በጣም ከባልቆ አንደኛ ቱዚሽ አይቆረጥም ገስታውስ ላይ ገባችሁ ሰው ለሌላ ጉዳይ ቱዚሽ አይቆረጥም ልጅሽ አይሞትም አንቺ አትሞችም ሰይጣን ቀጠሮ ቀጠሮ እኔ ግን እንደዚህ ያለው ልጅ ታቅፈሽ ስትመጪ አያለዋል በሚገርመው ነገር ዶክተሮች ግራ የሚያጋባ የምስጋና ቀን በቤትሽ ይደረጋል እኔም በዛ እገኛለሁ ነበር ያለ ሰው አሁን ቆሞ ለጌታ ክብር ሰው ካለ አማኝ ካለ ለኢየሱስ ክብር ሰው ቆሞ ሆስፒታል ደረጃ ሰርጀሪ ተሰርተ እኔ እግር ኳስ ሲጫወታው ቃሉ ምላስ ሲመጣ አይ ወደውስ ከታጠፈ በኋላ ይሄን ያብልንጨን አፉስ ከተካረነ በቀር ምላስ መመለስ አይቻለም በጣም የሰው ልጅ ወደው የሚገለው ምላስ ሲታጠፈ እሄ ገረዘበው ምላስ ወደ ውስጥ ነው የሚመለሱ አባ ወደዚህ ነው የሚመጣው ከዛ በኋላ የሰው ልጅ የመኖር ድሉ ይዘጋል የሷን ግን ያንተ የተናገርከው ቃል አልፎ ምላሷን ወደ ውጪ አርጎ የሞትን አዋጅ ገልብጦ የዶክተሮችን ሐሳብ ገልብጦ የሷን ሐሳብ ኑሳሴዋን ገልብጦ አራባካችሁ እዚህ ከተማ ያላችሁ ሰዎች አይቀርባችሁ ባካችሁ ለጌታ ክብር እዚህ ቆማችሁ አራባካችሁ ቆማችሁ ይያችሁ ይያችሁ እሱ ብቻ አይደለም አባ እሱ ብቻ አይደለም እቶቱ እቶ ድርጅት ይኖርሻል ድርጅት ይኖርሻል አንቺ አይደለም ሁለት አይደለም ሶስት አይደለም ብዙ ይኖርሻል አሜን አለ አሁን ስትደረሰ አራባካችሁ አራባካችሁ አራጁና ለጌታችሁ ለባካችሁ ታካላባ እዚህ አከ እንደዚህ አመጣ ፍራስራል ተለመለ ሰው መጮም አይችልም አሜን ማለት አይችልም ለምን ነው ተቃቃይዋቸው በላይ እዚህ አሁን ለህፃን ልጅ ማለት ነው ከፍታ ላይ እቃውን አስቀምጠ ውዘር ብትሉ አይችልም ማለት ያንተ ጸጋ እንደዚህ ነው ህዝቡ ታችሁ ነው ጸጋው ላይ አልተመጣጠረ እባካችሁ ይሄን ለሚሰራው ለናዝሬቱ ኢየሱስ ቆማችሁ ሁላችሁ እናንተ ደግሞ ገብታችሁ
ዲስካቨር አጥቶ ነፃ አውጡ ጌታ እኮ ነፃ እንድንወጣ ነው ነፃነታችን ያወጣን በክርስቶስ ኢየሱስ ነፃ ያወጣን ነፃ እንድንሆን ነው በነፃነት ዓለም ቢሆን የትም ብትሄድ በነፃነት ነው የምንኖረው ይሄ ስንላችሁ ግን መከራ የለም ምናምን ምናምን አይደለም እያለ መከራው እያለ ችግሩ እያለ እንቅፋቱ እያለ በነፃ እንኖራለን ስለዚህ ሂዱ ተጠቀሙ ብዬ እናገራለሁ አመሰግናለሁ ሃሌሉያ አሜን ወደን ሲመለሳለሁ እስቲ ጃችሁ ከፋር ብለስተን ጌታ ነው ታማለህ መልካም ነው እዚህ ጋር ስለ ስላንተና እንደለባችሁ ነው እንዴ አብደኛ እንዴ ይደለ ሰው ልጅ እስቲ ፈረንጅ ልጅ ነው قال تدبر الله امين تمي تاغد سيتو جوزا لا ولا منا يجينا تنجد يتولدلچو ليش انيت اندمتار فرجي قول تنس عندو انت يا عمرو ما بيعجبك ها انا جبت لي الجنس استامن انجي استي انجي على راسك ده مين هو مسلم من وين يسالك جيت هاي بالك مركو يملسا زي ما اجيت زي بوتا ده اهو بفوتو لسنت وطوا مركو انتوا بتعمل غير من ده انت اتاتم انت አንቺ በስካይ ያለሽ ስለ አንቺ ኮላ በኩል የምጸልይ ብርቱ ሰዎች ጠንካራ ሰዎች ቀልማታ የምጸልይ ሰዎች ነበር እየጸልይ ቆዩ ሰዎች በካከለ መሰረት በከለ ምትባል መሰረት መሰረት ምትባታቃላችሁ መሰረት ምትባል ሴት እህ አምሮ ከስምትዩ እዚህ ወይ አዚያ ለቻው ነው እንዴ አዳማ ነው ያለች እንዴ አዳማ አዳማ ኢየሱስ ጌታ ነው አሁን ዲና መጥቶኝ ከዚህ በኋላ እስቲ ከዚህ በኋላ እኔ ራሴ እቀበላለሁ እኔ ራሴ በርካታ ሰዎች በእጄ ይፈወሳሉ ነገር ሁሉ ይቀየራል ነገር ሁሉ ይቀየራል አሁን ወንድ ልጅ I'm gonna make it.